በክፍል ሁለት የክቡር አባታችን መልአከ ገነት ምናሴ ዘለቀ ታሪክ ላይ ትምህርታቸውን አጠናቀው በሀገራቸው በቤተሰቦቻቸው መሬት ተጠምነው ጉባኤ ተክለው እያስተማሩ ሳለ ወደ ሀገሪቱ ዋና ከተማ አዲስ አበባ በመምጣት የአብነት መምህር ደመወዝ ለማውጣት ከብፁዕ አቡነ እንድርያስ መክረው በጠቅላይ ቤተ ክህነት የተሰጣቸውን መልስ ክቡር አባታችን መልአከ ገነት አለቃ ምናሴ ሰምተው ሲወጡ ቀድሞ የሚያውቋቸው ወዳጆቻቸው የሰጧቸውን ምክር ተቀብለው በአዲስ አበባ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሥራ መጀመራቸውን ነግረውን ያለፈውን መርሃ ግብር መደምደማችን ይታወቃል። የዚያን ተከታይ ክፍል አሁን ይዘን ስለቀረብን ይከታተሉን ዘንድ በታላቅ አክብሮት እንጋብዛለን። የአንደኛው ዓለም ጦርነት ሲጠናቀቅ ረሃብ፣ ተላላፊ በሽታ፣ አሰቃቂ ልብ ስብራት፣ ርዛት አውሮፓንና ጦርነቱ የጎበኛቸውን ሀገራት አጥለቅልቋቸው ነበር። በዚህ ጊዜ የተለያዩ ሀገራት የክርስትና ሃይማኖት መሪዎች ይህን ችግር ለመቅረፍና ዓለም ተመልሳ ወደዚህ አይነት አሰቃቂ ጦርነት እንዳትገባ ስለ ሰላም ተከባብሮ አብሮ ስለመኖር ለማስተማር በነሐሴ ወር 1920 ዓ.ም ጄኔቭ ላይ የዓለም አብያተ ክርስቲያናትን ጉባኤ ለመመስረት ቅድመ ዝግጅት ለማድረግ ላይፍ ኤንድ ወርክ ሕይወትና ሥራ በሚል ርዕስ በሀገር እንግሊዝ ኦክስፎርድ ከተማ መሰባሰቡ ለዓለም አብያተ ክርስቲያናት ምስረታ ትልቁን መሠረት ጥሏል። በሀገራችን ኢትዮጵያ ከጠላት ወረራ በኋላ የኦሪየንታል ኦርቶዶክስ አብያተ ክርስቲያናትን ለማቀራረብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ትላልቅ ሥራዎች ተሰርተዋል። ታዲያ መልአከ ገነት አለቃ ምናሴ አዲስ አበባ በተደረገው የኦሪየንታል አብያተ ክርስቲያናት ጉባኤ ያቀረቡት ግስ ከመምህርነታቸው በተጨማሪ ለሌላ ሹመት እንዳሳጫቸው ነገሩ። ከዚያ በኋላ ነው እንግዲህ ትንመጣ ይሄ ምስራቅ አብያተ ክርስቲያናት ጳጳሳት ሲመጡ በ56 ዓመተ ምህረት ያን ጊዜ ከባድ በዓል ነበረ። እንደ በጣም ከመንግሥት የታዘዘ ነው። ዝግጅቱ በጣም ከበድ ያለ ነበር እና ሰብሳቢ አቡነ ቴዎፍሎስ ናቸው። አድባራቱን ገዳማት ሁሉ ተሰብስበው እነ ሊቃውንት እነ ነወረድ መኩሪያ ሁሉ ይገኙበታል። ግስ እያድባራቱ ያምጣ ተባለ። ግስ ለጳጳሳቱ መቀበያ እና የምስራቅ አብያተ ክርስቲያን በመጡ ጊዜ እኛም አምጡ ተባልና ከአለቃው ጋር ተነጋገርና ይህንን መል ብለን ከዚያ እያንዳንዱ ደብር እየወጣ ያሰማታል። እኛም ተራችን ደረሰና በስቴጅ ወጣን። ከዚያ ወጥተን ለሰሜ ጽግ ጥበቡ ለኃይለ ሥላሴ አጽናፈ ዓለም ለተዘሩ ሊቃነ ጳጳሳት አስተጋቡ የሚለውን ነው። በኋላ ግሱ የሚመረጥ ነው ተባለ። አንደኛ ደግሞ እሳቸው ደግሞ ዝም አሉ። እኔ ብቻ ዘለኩኝ ያን እንትን ግሱ። ያን ጊዜ ነው አቡነ ቴዎፍሎስ እሱን ያዙ በልቅና ተብሎ መድጌት ነበር። ከዚያ ወዲያ ፊት ከዚያ አንደኛ እሱን ያዙ ለደብረ አልቅነት። ከዚያ ጀምሮ ነው አቡነ ቴዎፍሎስ እንግዲህ እንትን ያለኝ። ከዚያ ያው ከመድጌትነት ወደዚያ አንኮበር ነበረ የተባለው። አንኮበር ደግሞ ምንም ብለድ በየና አይሆንም፣ ሌላ ቦታ ይገኛል፣ ሩቅ ነው ያ ብሎ ሲሉ አይቻልም ይሆናል፣ እኔን ለመጥቀም እሳቸው በኋላ የት ይገኛል እኔ አመጣለሁኝ። ቅዱስ አባታችን ልጁን ወደውታል፣ ግን ባይልቅ ደግ ነው ብሎ እሳቸው ደግሞ እዚያ ደግሞ የዚያው ተወላጅ ሰው መቶባቸዋል ንውረዱ ያነ እንዲያውም ይቆይ ያም ይቆይ ያስታመጣ ብሎ እንደ አጋጣሚ ያው
አራተ ማርያም ፍቺ እሷን አለቀው ሞቶ ተወሰ መጣ ወደ ወዶ ነው ነው ሲወረስ ቦታ አገኘውለት የት አራተ ማርያም እንዴ ቁጻፊን በዚህ ተመንገይ ጽፉ ነበር ወጣጣፊ ነው አለቀ ያሽዋል ጎንደር ይላል እሳቸው ያውቋቸዋል እንዴ የተሉ አረፋሩ በዚያ ተጣፈሩ በዚያ ያልኩት እንግዲህ ነው ያውቀ በዚያ እንግዲህ ያው ፈተናው ያ እንግዲህ ስሙን ታሽ 5 ዓመት ያቆየ ከ1967 ሀገራዊ የመንግስት ለውጥ በኋላ ክቡር አባታችን ያለፉበትን የስራ ሁኔታ እንዲህ ያስታውሱታል። እንደገና አመት ወስ ደማይ ችግር መጣ ደርግ መጣ እሳቸው ደንተ ሲሄዱ ተላ ዮሐንስ እዚህ ሲተኩ እኔ እዚህ ቁጭ አልኩ ዝም ብዬ ቤት የት ያለች እንትን የለም ተላ ዮሐንስ ደግሞ ጽፌ ሳመለክት በአስተዳደር ይታይ ብሎ መሩት መመሪያ ተዘራ ነበር እሳቸው ይመሩ ጥሩጥሮቻ ተፈረድ ተመሳሳይ ደብር ሲገኝላቸው ድረስ በመካነ ሕይወት እንዲቆዩ በቀድሞ ስራቸው ደብዳቤ ተጻፈልኝ። ሊቀ ካህናት ከሆነ ገብርኤል ነበሩ እዚህ አስተዳዳሪ። ለተወሰነ ጊዜ እዚያ ቆየሁኝ። ያው እዚያ በኋላ ያው እንግዲህ እግዚአብሔር ፈቅዶ መቼም እንግዲህ ከዚህም ተላኩኝ። ከዚያ ወደ አራዳ ጊዮርጊስ ነው ያልኩት። እና እዚያ ያልኩ እንዲያው እንግዲህ 11 አድባራት ነው አዲስ አበባ የወጩ እንዲያቸው አራተ ማርያም ናት። ያ ምንድን ነው እሳቸው ምንድን ነው ይሉኝ፣ ደጓውን አስተምር፣ አሁን አንተ ደሞዝ ለአንተ አሁን 10 ብጨምር ዘበኛው ተላላኪ ሁሉ ተቃውሞ ነው የሚያነሳው። እንድትጠቀም ብዬ ነው እንጂ ማስተማር ነው የሚበልጠው ለቤተክርስቲያኒቱ። እናንተን አሁን ልቅና መስጠት ቤተክርስቲያኒቱን መጉዳት ነው። ደግሞ እንዳንተዋችሁ ደግሞ በችግርም ታልቁ ናሽ እና አስተምሮ እያስተማርኩም በዚያ እኮ አራተ ማርያም አስተምር ነበር። አዎ አለቃውኝ ድጓው ጠመልጓ ማስተምር ነበር። የትዛዙ የአቡነ ቴዎፍሎስ ስለሆነ እና ምክንያቱ ምንድን ነው? እንዲያው ለማውዛት የሆነበት ሳጥህ ተቃዋሚ ይበታል። ለዚህ እንተጠቀም ብለን ነው አራት 3 ጋሻ መሬት ያለው ተዳደረ። ክቡር መልአከ ገነት ምናሴ ዘለቀ በዘመናቸው ብዙ ደቀ መዛሙርትን አስተምረው ለቅድስት ቤተክርስቲያን አገልጋይ እንዲሆኑ አድርገዋል። መልአከ ገነት የቀድሞ ተማሪዎቻቸውን በዚህ መልኩ ዘክረው ደብረ ጽዬ ላይ ጉባኤው ሲፈታ በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ተክለ ሃይማኖት ጉባኤው እንዳይበተን ያስተላለፉትን አባታዊ መመሪያ እንደዚህ ገለጹ። ተማሪማ በዚያው አገር ያሳለሁማ ምንም ይትቆጠላል። አሁን እንግዲህ እናታ ውሳቸው እኔ እንግዲህ ትልልቆችን ነው ዝማሬ ማሲዝም ዝማሬ የቅዳሴ መምህራን ነበሩ እና አባ መዘምን መርጌታ ብርሃኑ እዚያም እግር ቤት መርጌታ ገዳም በኋላ ሆነ ብዙዎቹ ሞት ተለይተዋል። እና ሊቀ ጉባኤ አስበ ኋላ አቡነ ኤልያስ እዚያን ገገር ነበርኩ የወለጋው ጳጳስ ነበር። እነ እንግዳ አጋፈር እንግዳ ሸት ድምፃዊ ነበር እዚህ በአት የተክለ ሃይማኖት እነሱ ሁሉ እዚያ ነበሩ። ብዙ ነበር የነበሩ እኮ እዚህ በላስታ ሁሉ እዚያ ወደ በመቄት ሁሉ የመጡ ብዙዎች ነበሩ። እና ስመጣ ወደዚህ ስመጣ ያው ጉባኤው ተፈታ። ይህንን እኔን እንግዲህ ያው ደግሞ ጉባኤ መኖሬን ሰምተው ስለሚያውቁ አስጠርሰው አንተ የምታምንበት ደህና ድጓ ምንፈልግልኝ ለደብረ ጽጌ ብሎ አሉኝና እኔም ማውቀው እንግዲህ ያው ቅድም ያልኩት የእኔ ታኪዴ ያስተማሪ ልጅ አለ እና ወደ እሱ ነው እንዲያው ተዚያ ላይ መንኖትም ብሎ
እንትን ትዳርም ቢብሎ እናቱንም ቢብሏቸው ሰባሰማንያ ተማሪ ይዞ እያስተማረ ነው። ምንም የሚረዳውም የለም። እሱን ነው ያሰብኩትና ደብዳቤ ጻፍኩለት። እንደዚህ ብሎ ቅዱስ አባታችን አንድ ቦታ አግኝተውልሃልና ና ብዬ ለእናቱም ለእሱም ጽፌ እዚህ አንድ መነኩሴ ነበሩ ዘመዱ ላኩኝ። ምኑ ላይ ይጽፋል? የሰባ ሰማንያ ተማሪ በትኝ ብመጣ እግዚአብሔር ይቀበለኛል። ከቻልክ እንዲያው ለሽምብራ መሸመቻ 10 ብርም 15 ብርም እንዲ አስወጣልኝ። ይህን እንደዚህ ብሎ ጻፈልኝ። ህይወት እጁ ደብ ቆርጦ እንዲያውም ወደ እንትን ለዋልድባ ሊገባ አስገዝተውት ናት። አሁን እዚያው አሁንም ያለ እያስተማረ ነገርኳሽ። ለቅዱስ አባታችን አሁን ተክለ ሃይማኖት እንዲህ ያለ ቅዱስ አባታችን እኔ አሁን እንዳለ ተማሪውን ሁሉ በትኛን የመጣሁት ነገር እሱ ይኸው አሁን እንደዚህ ብለው እኔ እንኳ ምንም በለማውቁ ዝም ብዬ መጥቻለሁ። እንደዚህ ስለው አለመጣም እንደዚህ ኩኛለሁ ይህን በትኛ አልመጣም አለ። ቅዱስነቱ እንዲያው አንድ ትንሽ በረከት ቢደረግለት ይ ስነግራቸው አይ እዚያው ለክፍሉ ጳጳስ ነገርለት አሉ። ማናቸው ነው መርቆሎስ ነበር ያን ጊዜ። እሳቸው ደግሞ እንዳጋጣሚ እዚህ መጥተው ተገናኘን። ነገርኳቸው ማስታወሻ ስጠኝ እረሳዋለሁ ያሉ ወዲያው ተመርጠው ሰጥቻቸው እዚህ ፓትርያርክ ሆነው ወዲህ መጡ። የአብነት ትምህርት ቤት መምህራንና ደቀ መዛሙርት በዚህ ዘመን ከቀድሞ አንጻር ምን ደረጃ ላይ እንደሚገኝ ክቡር አባታችን ያዩትን በዚህ መልኩ ይነግሩናል። አሁን ትምህርቱ እንደሚባለው በእኔ በኩል ሳየው ትንሽ ድጋፍ እየጠፋ ነው እንጂ ተማሪ አልጠፋም። ትንሽ የሚያበረታታ ባለመኖር ነው እንጂ አሁን እየሄድኩኝ አሁን ገረገራ እጄ መጣሁኝ ባለፈው እና ጉባኤው በጣም ሰፊ ነው። ይህ ሁሉ ግን መምህራኑም ተማዳሪ ናቸው፣ ተማሪዎቹም እኔትምተባሉ አሁን የተሉን በታገ ስለሆነ ዝም ብለዋል እንጂ አሁን 2 የድጓ መምህር 3 የቅዳሴ መምህር የቅኔ መምህር አንዳለ እነሱ ሁሉ ደሞዙ ትንሽ 200 ብር ነው። አሁን ጊዜ 200 ብር ምንም ትን ያላቸው አሉ እንጂ አሁን እንደ በፊቱ እንደፈራ ነው በበኩሌ አይደለም። ክቡር መልአከ ገነት አለቃ ምናሴ ዘለቀ በዘመናቸው የቤተ ክርስቲያን አስተዳዳሪ ሆኖ ሲያገለግሉ ቆይተው በ1968 ዓመተ ምህረት እንደገና አዲስ አሰራር ወጥቶ በድጋሚ አስተዳዳሪ የሆኑበትን መንገድ የሰሩትን የልማት ስራም በዚህ መልኩ ያስታውሱታል። ልማት በኩልማ እንግዲህ ያው መጀመሪያ እዚህ መነሻዬ ከዚህ ነው፣ ይሄ ቦታ ነው። ከዚህ ያው አስተዳዳሪ ሆኜ እንደተመረጥኩኝ መካሪያው ታው ነገር ወስዱስ እና ከዚህ በ68 ዓመተ ምህረት አቡነ ተክለ ሃይማኖት ወዲያው እንደተመረጡ ነው። ያን ጊዜ አንድ ህግ መጥቶ ነበር መንግስት ያወጣው የተክነሱ ነው ይሁን እንጂ እንግዲህ አስተዳደር የደብሩን አለቃ አጥቢያው ህዝብ ይመረጥ ተብሎ መርጦ ህዝቡ ነው የመረጠ ጊዜ ሌሎችም እንትኖች ተቃወሙና እንዴት አንድ ሰው ብቻ መታወቂያ ወጣ እንዲህ ያለ ቀን ተብሎ ሲወጣ እዚህም ያሉት ሰዎች ተወዳደሩ ተብሎ ተጋበዙ አልቀረቡም። እና እንግዲህ ምን እናድርግ እንግዲህ ያገኘ ነው እሳቸው ብቻ ነው ሲባል አይ አንድ ሰውማ እንዴት ብቻውን አንድ ተወዳዳሪ ሳይደረግ ብሎ ሀሳብ ይመጣል። አሁን እንግዲህ ሀሳብ ያመጣው ሰው እኛ ስታሁን ማስታወቂያ አውጥተናል። የመጣ የለም። የማያመጣ ሳለ ቀጠሮውን እናስተላልፋለን። አንድ ግለሰብ ስሙን ባልጠራው ጠቆመ። ይዘው ጠቆሙት አቡነ ኤፍሬም ናቸው። አባ ኤፍሬም ባሉ ያን ጊዜ ባታ
አስመዝግብ ተባለ። በእንዲህ ያለ ቀን እንግዲህ እንዲመጡ ተደረገ። እኔ እንዲህ ያለ ፍላጎት የለኝም አልመጣም ብሎ ላኩ ተባለ። እንዴት እናድርግ ተብሎ ወደ 40 ስንት ድር ያለበት ህዝብ ነው ይህ አካባቢ። ምን ያደረገ እዚያ መካነት አካባቢ ያለውን እድር፣ ያ የውጭ እድር እናንተ የምታውቁትን ጠቁሙ፣ እኛ አናውቅም፣ እናንተ እንከተላለን ሲል እኛም እናውቀው እንሳቸው። በዚህ ምክንያት 980 ድምፅ መረጠ። አቶ ተላ ዘዮሐንስ ነሳሉ ነው ምጫዋን ጸለቁ። እዚያው ስራ ያጀመርኩ እዚህ። ከዚያ ቀጥሎ ቤተክርስቲያኑ በፊት ብላታ አድማስቦ በዘመናዊ ለስራ ብለው ጃንሆይ ጠይቀው አይሆንም ብሎ ከልክለዋቸዋል። ይሄ ገዳም ሆኖ የሚኖር ነው እንጂ አይፈርስም። የአፈ ንጉሥ ጥላሁን መታሰቢያ ነው፣ ባይሆን እንኳ ቁመት ይጨመርበት እንጂ ሌላ ነገር አይሆን ብለዋል ተብሎ ሲባል፣ ያው በእኔ ዘመን ሀሳቡ መጥቶ ቁመት ተጨምሮ በሁለት ተጣሪያ የሆነ ጊዜ በአሁኑ ተክለ ሃይማኖት ጊዜ ነው። እና ደስ አላቸው። ብዙ ቅል ነበረ። ያው ይህኑ እንደጨረስኩኝ ወደ ገነት ጽጌ ተዛወርኩ። ከገነት ጽጌ ያው ልማትም ነበረ፣ ሽመና ሁሉ ነበረ እዚያ እንትን አለ። ከዚያም አልቆየሁም ደግሞ ወደ ውራ ያሉ። ከ1967 በኋላ የመጣው መንግስት ለቅድስት ቤተ ክርስቲያን ምንም ድጋፍ እንደሌለው አስመስለው አንዳንዶች ቢናገሩም በዘመኑ የነበሩት አባት ምስክርነት ግን ሌላ ነው። ወላይ ብዙ ስራ ሰርቻለ። አሁን ይሄ ቴታችኛ ይሄ ጭድ መሸጫ ነበር የሚባለው፣ በሙሉ ጭንት ቆሻሻ መጣ ነበር። ያንን ህዝቡን በማስተባበር ኮሚቴ ተዋቅሮ እና እሱን ህዝቡን ሰብስበን እንዲያው ፍረዱ ውስጥ እንዲህ ይሄ ቦታ እንዲያው ለእኛ ሱ እንዲያው እንዴት ነው ሲባል ኮሚቴ ተቋቋመ። እንደ ህርኩን አቋቋሙ ከሰበካ ጓ ሌላ የልማት ኮሚቴ አቋቋመና አንድ ፊታውራሪ ነበሩና እዚያ ቤተ ክርስቲያን ይመጣሉ ያሉ ኮሚቴ አቋቁመን አጥሩ ልናጥር ነው ስንላቸው መተው ሳቁብና፣ ኧረ ተው ሰው ደክሟል፣ አሁን ዛሬ ምን መሬቱ ሄዷል፣ ቤት ሄዷል፣ ምን ታደርጉ ነው እንዴ? ምን ማለት ሆኖ ታዲያ ዝም ብለን እንቀመጥ እንዴ? አሁን አንድ ብር ሁለት ብር የሚሰጠን እንለምናለን፣ ያን ባንክ እናገባለን። ኧረ አትችሉትም ብዬ ነው እኮ እንዲያ። ታዲያ ምን እናድርግ? መንግስት ይግባበት። ዛሬ በደርግ እግዚአብሔር የሚጠራ የለ ማን ነው? ለማንም እናመልክ ግድ የለም ጻፉልኝ፣ አትምና ፈርመ ስጠኝ አለ። እንጂ ይህን ማን ማስጠጣት ይፈርማል? አሁን ተጽፎ በማተሙ ደብረ ማየትም ሰጠናቸው። እሳቸው እዚያ ምክር ቤቱ የእሳቸው ያሳደጉ በዚያ በኩል በቤተ ክርስቲያን እርዳታ ሳይሆን በመቀበር እንትን ተብሎ እንዲሰየም ተደረገ። እውነትም ያ ደብዳቤ መልስ መጣ። በ105 እናንተ ትችላላችሁ፣ መንግስት ያሰራዋል፣ አጥሮን ዙሪያውን እንዲከበር ያንን ማለት ግን ያው ልክ ገንዘቡን ለመጣ ቆጥረን አሁን አራዳ ቅርንጫፍ ቁጥር ይህን ያህል ባንክ ገቢ አድርጉ ተባለ። 40 ሺ 50 ሺ ያንን አስገባል። ማዚያ ያው ገጠመኝ እዚህ ላይ ነው እንግዲህ ወጭን ሲሰሙ ደግሞ ገንዘብ ስጡ ደሞዛችን ጨምሩልናሉ። እዚያ መከሳሰስ መጣ። ይሄ ለዚህ ተብሎ የተሰበሰበ ነው፣ ለአጥሩ ነው፣ ጨዋ ቆሻሻ እየተጣለበት ያመጡ አመት ነው፣ ለዚህ ነው። እኔን ለመጎደሞዝ ሁላችንም እናጠናከርና ምእመናኑ ካህናቱ እየሆን እናጠናከርና እንጨምራለን። ክስ ተመሰረተ። ናሙነ ዜና ነበሩ ያን ጊዜ እሳቸው ደግሞ ከተገበሩ ይከሰሱ ብሎ ደግሞ ተሳሉብን። መላከ ታቦር ተሾመና ወሰደ ፍርጡ መልሳ
መርምራቸው ውጤቱን ያቅርቡልን ተብሎ አዘዟቸው። ከዚያ ተቀረበ፣ ክሱ ተመሰረተ። ምስክር አንጡ ተባሉ። ማን የሚመሰክር? ኋላ ያው ምንም የጠፋ ነገር የለም፣ ገንዘቡም እንዳለ ነው ብለው ያው ውሳኔውን አሳልፉላቸው። እኔ ደግሞ ወዲያው አንስተው እስጢፋኖስ ደግሞ ሄድኩ። ያን ጊዜ መጽሐፊውና ነበር የተከሰስ ነው። ጸሐፊው ከሰው አጋፋሪ አፈወርቅ የሚባሉ ነበሩ፣ እዚያ ተወላጅ ናቸው። እንዲያውም ወደ ሶስቱን ያልከሰው ብዙ ታስረቆ እስም አጥፊነት። መልአከ ገነት በዘመናቸው ከትምህርት ቤት ጀምሮ የጻፏቸውን የተረጎሟቸውን መጽሐፍት ነግረውን የብራና ድጓቸውን ግን ፊደልን ሀ ብለው ለቆጠሩበት ደብር እንዳስረከቡም ነገሩ። መዝገብ ድጓ ነበር፣ የቤተልሔምን መዝገብ ድጓ። ከዚያው ቤተልሔም የራሴ ጽፌ አስመስክሬ ወጣሁ። የራሴ ጽፌ ነው። ምዕራፉንም ጽሞ ድጓውን ቤተልሔም ነው የጻፍኩት፣ ድጓውንም። ከዚያ በኋላ ወደ አዲስ አበባ መጥቼ አንደኛ ገብረመንፈስ ቅዱስ ተርጉሜ እዚያ አስተዳዳሪ ሳለሁ ለአቡነ ተክለ ሃይማኖት አቅርቤ ነበረ። ለሊቃውንቱ ጉባኤ ተመርቶ አንተ ብቻ አይደለህም እንትና ምድረ ከብድን መጥቷል እና አይተን ነው የምንተረጉመው አሉ። ኋላ ስንጠብቅ እሳቸው አሳትሞ መጽሐፉን መለሱልን። የእኔም የምድረ ከብድም ተመለሰ ዝም ብሎ ሳያሳት እሳቸው አሳትሞ ተስፋ ገብረ ስላሴ የእኛን መለሱ እንጂ አቆይተው ወዲያው ወደ ስድስት ወር አቆይተው እና ማን ይናገር እንትን እያሉ እና በተስፋ ገብረ ስላሴ ተተርጉሞ ወጣ። ከዚያ በኋላ ገድለ አቡነ አሮን ከዚሁ ከዩኒቨርሲቲ ግዕዙን አገኘሁት። አባ ገብረ መስቀል የሚባሉ እዚህ ገነተ ኢየሱስ ነበሩ። እሳቸው መጡልኝ። 60 ብር ገዛሁት። እሱን አይቼ ተረጎምኩት እና ለህትመት እነዚህ መጋቢ ስርዓት ስብሐት ምስጋና እነሱ አሳተሙት። ተርጎሜ እንትኑ የክርስቶስ ተምራን ነው። ይሄኛውን እናንተ ጋር አሁን ገብረ ኢየሱስ አለ። እሱ ነው ደግሞ አርሞ እንዲታተም ወጥቷል። ከዚህ ገብረ የአቡነ አሮን ገድል የገብረ ክርስቶስ ተምራ ቀደም ሲል ደግሞ መጋቤ ሥርዓት ስብሐት ምስጋና ናቸው ያሳተሙት። እኔ ተርጉሜ አሁን ገራ ደብረ ሃይማኖት በየአመቱ እሄዳለሁ። ጥር 18 ቀን እሄዳለሁ። ይኸውም ምጽዋ አባታችን አቡነ እንድርያስ በሕይወተ ሥጋ ሳሉ ቃለም እሳቸው ስለነበረ እንዲያው ከቻልክ በየአመቱ እንዳትለይ ስላለኝ የሄድኩ አከብራለሁኝ። አሁን እንዳጋጣሚ ባለፈው አቡነ ኤርምያስ ጋር በሄድንበት ጊዜ አሁን ወስጄ ገርገራ አስረክብ ያለው ሰዎች አይደለም 24 ጥንግል ርብ አስተርቼ ለደብረ ሃይማኖት ገርገራ ጊዮርጊስ አስረክብ ያለው። ክቡር መልአከ ገነት አለቃ ምናሴ ዘለቀ በአሁኑ ሰዓት መንፈሳዊ አገልግሎትን ከመስጠት ባሻገር በግላቸውም ስራ እንደሚሰሩና ለአሁኑም ትውልድ ያላቸውን አባታዊ ምክር ጨምረው አስተላልፈዋል። አሁን በጥረት ላይ ሆኜ እንግዲህ ያው ንቦች አሉኝ፣ እነሱ የከተሳስተልኩ እንትላለሁኝ አላስቀፏሉ። መዘቅልስማ ልባለሁ እንግዲህ ያው ብዙዎች መጻሕፍቶች አሉኝ፣ ሐዲሳትን ማነባለሁ፣ ብሉያትን ማነባለሁኝ። ያለኝ ችም መልእክት ማስተላልፈው እናንተም ጥሩ ነው፣ እግዚአብሔር ባርካችሁ። የቤተ ክርስቲያኒቱን ስርዓትና ሕግ ጠበቃችሁ፣ የእኛንም ድካም ደግሞ እንዲያው የስም እንዳይቀር ማድረጋቸው መቼም ጥንቆ በኋላ ፈጣሪሱ ነው። ደግሞ እናንተም እንደዚህ ማሰባችሁ ትልቅ ነገር ነው። ይሄ እንዲያው ትልቅ እንትን ነው። ቤተ ክርስቲያናችንም አገልግሎቱ ባይዳከም ደስ ይለኛል። እያጠቢያ ቤተ ክርስቲያን ያለው አገልግሎት እንደ ቀድሞ ቢሆን ጥሩ ነበረ። ደመወዝ ውድድር ሳይሆን በአገልግሎት ላይ እንትን ቢሆን ደስ ይለኛል። እና እንግዲህ ወጣቱም ክፍል አገር ተረካቢ ስለሆነ ስርዓተ ቤተ ክርስቲያኒቱን እየተከተለ እንደምናየው አንዳንድ ፍንጭ የምናየው ጥሩ ነገር ነው የማየው።
ደስ ይላል። በዚህ እንዲያው ሁሉ መንፈሳዊ ቁናት ቢያድርበት ወደ ክርስቲያንና ወደ አምልኮቱ ቢመለስ የአባቱ የእናቱን ርስት እንዳይነቀል እንዲያው ማለት እንግዲህ ይች ቤተክርስቲያን ያቆዩት አባቶቻችን ናቸው። ጦም እያደሩ ነው። እንደነ አዲስ ዓለም እና ደግሪስ አሁን መስያዘን ይናገር ነበር። መስያዘን ነበር የኢትዮጵያ ሕዝብ ጨዋ ነው፣ ጦሙን እያደረ ወርቅ እየጠበቀ ያድራል እያሉ የተናገረው ነገር ነበር። እና የእኛ ሕዝብ ጥሩ ነው። እና እንደዚህም አሁን ሊቃውንቱ ይኸው እዚያም በጎንደር እንዳየው እማየው ጥሩ ነው። ለእነዚያ እንዲያው አባቶች ብፁዓን አበው ሊቃነ ጳጳሳትም እንዲያው ያለን የገጠሩን እንትን እንዲያው እያዩ አንዳንድ እንዲያው በረከታቸው እንዲደርስ ይደረግ ጥሩ ነው። ተስፋ ቀቢጸ ተስፋ እየደረሰ ትውልደ ጻድቃን ይትባረኩ። ክቡር መልአከ ገነት አለቃ ምናሴ በዘመናቸው እግዚአብሔርን በመፍራት የተሰጣቸውን መክሊት በጽድቅ ሰርተው በማትረፍ እግዚአብሔርን በእውነተኛ መንገድ ማገልገል የሚያስገኘውን ዋጋ መልካም እንደሆነ ሕያው ምሳሌና ምስክራችን ስለሆኑ ከእርሳቸው ታሪክ ተምረን ቤተ ክርስቲያናችንንና ሀገራችንን በጽድቅ እናገልግል በማለት የዕለቱን መርሃ ግብራችን እዚህ ላይ ስንቋጭ በቀጣይ ለቅድስት ቤተ ክርስቲያን ትላልቅ አስተዋጽኦ ያበረከቱ አባቶቻችንን እንደምናቀርብላችሁ በማስገንዘብ ነው።